فون كنت بقوله إنه ويبود بلون هلا مايكم ماذا ما يتوقع دروس درو بام توشي بامليون ونال ما دابوا أقول بيت راسوا هون سترى عند نتب منام ولد نتب منام سبا إني درو نتب ماكو شيء كراون نتب جنزب بني توكا وستنا تبرع راما استجاري بتشال ما ياوني مثلاً عملت بعض شيء متعب تلاقي كونميو بتعم بتعم كل نقدر يوتعي بتعم سو ده مو أكمل ما يصير نا عون عنده كذي مثلاً من نانت على كاتم ده كذي ودي توب بعيدا بنقدر نتنا عنده وادي ياو تقبله بولي ما كناه تقبله نا من قال يهرو إيه كذي يهرو النيف نو توب بعوض يعني سو نفس وقف قبي وسنتنا ويتوب يا مستسلم يعني وين نفس وقف نفس وشي نفس قبيل ويتوب يا مستسلم نفس وقف يبهر نفس وشي نفس قبيل ونفس وقف ما هلو نقر جمرو جمرو بتري تبعتها زيت منعم كبي قلق قلق قد تودد لمن كوليسترو يلا من يلا ليسترو بي كوليسترول يركب يعني عذرك هاب عون كباس اللي توجد زيت منامن إثيوبيا ببازلين مسرات جمروان وات ببازلين يجف موكر ببازلين عون في ذكاء لو لا تبنى ما نم كده يعني بنا تبنى ما نقرأ كذا سلامة وزن بكرنا ما يعني إن غورو بتري عون غورو أما تبال سيمة أي ترى ده من أجر هذا عون إنه غورو يلا زياغر عون غورو سيبال يعني زياغر غورو እንደዚህ አገር ጎሮ አንጀቴን የሚበላኝ ጎሮ ይላል እንዴ ወለቴ አንጀቴ አንድ ቀን ኩኩሉ ሳይል አንድ ቀን አሽኮርሙሞ እንቁላል ሳያስወግድ ይባል በ48 ሰዓት ያርጋል በ5 ደቂቃ ምሽት አለቀ በቃ አለ እንጂ ኢትዮጵያ ዶሮ የኢትዮጵያ ዶሮ ጠፍር እስኪ ያወጣ ለራስ የተም ሰፈር ይቦ ወቅማ ገብስማ ያለ አማርጦ ዘሩን ተክቶ እንቁላል አጥቶ ሲገባ ሁሉ ቀስ ብሎ እንደ ድሮ በግዴ ከሰው በኋላ ነው የሚገባው ቀስ እያለ ነው ቆጥራ ይዘብቶ ሲጮ ሁሉ እንደ ድሮ ለሊት ጧት አይደለም ሚድናይት ላይ ኮኩሉ ምንድን ነው ሲባል በፈረንጆች አቆጣጣ ሚጮ እሱ ራሱ ተመራጭቶ ዳይስፖራ ወሎ ዶሮ ለምን የሾላ ዶሮ ነው ይሄ አላሙድ የሚያመጣው ዶሮ ማት አለ የፈረንጅ ዶሮ ተቀላቀለ በቃ በፈረንጅ አቆጣጠር መጮ ያለ ይሄ ሄዶ እነት የለበጣ እንደው አመት ባል ሲመጣ ዶሮ ብቻ አይደለም ሌላ ሁሉ ነገር ይወደዳል አሁን እኔ እዚህ ሀገር የታዘብኩት እንጀራ የዚህ ሀገር እንጀራና ኢትዮጵያ እንጀራ አለ አሁን የዚህ ሀገር እንጀራ በምን እንደሚሰራ ነው ውጭ ሳይሆን ሆድ ውስጥ ነው የሚቦካው እዚህ ውስጥ ይቦካል መጀመሪያ እዚህ ውስጥ ነው ከበሉ በኋላ ነው ቡክት ብሎ እንደዚህ ነፍረት ካርቦን እንደሚጠብቅ አሁን ብዙዎች ወጭ ያመጣው ይሄ ነው በምን እንደሚሰራው ማይገባበት ነገር የለም ማለት አስፕሪን ይገባል አሉ አምፒሲሊን እንጀራ ሻጫለ እዚህ ውስጥ Excuse me, I'm sorry. Hey, let me know. And now, minimum I give up the Nagari Lamadu, Madari Man. And no, Makim BSK down Matala Madana, Burda Mamiston, and it will be a good one. Referring to regular land, it will be a good one. And no, Katayuko is Yagar in Jara, minimum no, it will be a good one. It will be a good one. Nice check that. እና ኢትዮጵያ ውስጥ እንደዛ መቼም አሁንም እንጀራ ተወዷል እዛ እና ሌላው ደግሞ ኢትዮጵያ ውስጥ ዶሮ ምናምን ብቻ ሳይሆን በግ ራሱ በግ ስጋ ራሱ አው ስጋ ጥሬ ስጋ አራይከምስ ስጋት ጥሬ ስጋ ማለት ስጋት ማለት ነው ስጋት ላይ ነው ያለው እና እኔ እንደውም ግዛም ውዲ ውዲ በቃ አይከምስም እና እኔ እንደውም ፍራት አለኝ ለወደፊቱ በጣም ስጋት አለኝ እንደውም ከኔ ጭራሽ ነው በሬ ጠፍቶ ከኢትዮጵያ ለልጆቻችን ልክ እንደ ዳይኖሰር
عند بريم يبال انسسا نبره نزي چرا نبره عند نبره ببربر يفتقس وندر جميت منتا يبال لا نبره تبرو انجان نوران يفرعو تنين نتنو تكتك كبولو سوو دومو ستاهو سقابيت وست تكتك بناس اي مسلا اهم بيلايزو خرر في المن سيقورتنا متاهو بناس اي مسلا الين دوم كسقابيت وست بطعم يقرمين نقر يهولو سوو اندان دي بيلايزو بسلام من لايتو توبياو عرب اگر بيونو كو ترار بواني هنين كاچر عرصوان نتنو بطعم ليلاو دمو باقنا باق ما يشم من توبياو استخول لمارك تقدرمو نا يالون ميعرضوا الناسوم كسامن تبفيت لو بيغزاوا متبال جيبي وسط اسرو ياسچوال اي على بغو بقى بغرده كلي ديبال بقى استوال سامن كسامن تبوالا بغو راسو دمشو تزقطو يا ده بري هون وشايون باجيون ايتاوتو نا اون ايتوبيا وسط زي بغ اندفلك بيت وسط مارد يتشال انا ازي اگر اندفلك مارد ايتشال ልጆች አቢዩዝ ይሆናል ተብሎ ይፈራራሉ። እዛ ግን ልጆች ናቸው እንግታረድ የሚገፋፉ አባዬ ረድ እንጂ ተነስና ረድ እንጂ በጉን ይባላልና ሁላችንም ያደግም ነበር ስለሆነ ነው። እና እዚ እንደውም እዚ ለማረብ ሲፈልጉ ወደ ገጠር ወጣ ብሎ ነው አልባሾች የሚያሳዱት አይደለም። እኔ ስፓይል እንትን ነው ሲያትል ይሰማውትና አበሾች ገጠር ወጣ ብሎ ክርስቲያኑም ሙስሊሙም ሄዷሉ ሚያርዱ ሜክሲኮ ነው አሉ ስፓኒሹ። እና ከመታረዱ በፊት በጉ ቆሞ አበሻ ክርስቲያኑ በስማ ወልዶን ፈጥቶ ታዱ አምላክ ነው ማለት ይላል። ሙስሊሙ ቢስሚላህ ይራብ ምናምን ይላል። እና ሜክሲኮ ኳኖቹ ለመዱ አሉ ይሄን። እና አበሻ ሲመጣ ብቻ አይተው ያርዱ ይንላሉ ቀና ብለው ከመሞቱ በፊት መታዋራው ነገር አለ ይላል በጉ አዋራው አለ ወሬ መስሏቸዋል በስላሙን ምንም ቆይታ ያቀርስባኒ አም ሶሪ ወር ስፓኒሽ አም ሶሪ ቬሪ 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 እና መቼም አንድ ጊዜ አሉ እዚ ስለ መቼም ስለ ችግሩ ስለ ኢኮኖሚ ሲወራ እዚ አሁን ምግብ ሞልቷል ተርፏል ተርፎ ይደፋል አይደል ኢትዮጵያ ውስጥ ደግሞ በልቶ የሚያድረው በቁጥር ነው። እና እዚህ አንዱ አበሻው ተቸገራሉ። እዚህ አሜሪካን ሀገር ቢስተው የት እንደወዳራ ከመጣ ተቸገራሉ። በቃ ስራ ሲያጣሉ ምናባቱ ብሎ ዘዴ ሲያዘይ ለምን ዋይት ሃውስ በራፍ ላይ ያለውን እየሳል ዝብ ይያግጥም። እና ስግጥ አይተው የሆነ ነገር ይሉኛልናሉ። ሄዱ አቅም ብሷሉ መሸክሸክ ጀምራሉ። ከእንሳን የዞራት ሲገኝ ከቤተ መንግስት በመስኮት አይተውታሉ ነውባም ምንድነው ያሰው አምጡ ተበላል ወጣ ሲመጣ ምን ሆነ ምንድነው ሳራቁን በሰምተው አመል አለበት ወይስ ብድን ቻገረ ራብ ምን ልብላት የታዲያ ቢር እንደዚህ ሳር ትበላል ተብሎ በቀን ማክዶናል 3 ጊዜ ማክዶናል ምናምን ዶናት ምናምን ታዘዘለታሉና ፈይ ብሎ ተገላሉ። ይሄ ዜና በአለም ላይ ተሰራጫሉ ሲሰራጭ አንድ ኢትዮጵያ ውስጥ ቺስታ አሜሪካን የንዜና ሰማል። አንድ ቺስታ አሜሪካዊ የቸገረው አሜሪካ ውስጥ እዛ ኢትዮጵያ ውስጥ የቸገረው አሜሪካዊ ሰማልና አሃሃ ይሄም አለ አለና ታዲያ ይሄን ቤተ መንግስት በራፍ ላይ ያለውን ሳር ለምን አጎንብሽ ያልግጥም ብሎ ሄደ። ገና አጎንብሶ አንድ ጊዜ ሲግጥ ነው ፌደራሎች መጥተው አንገቱን ጋር ማውረድ ዋይ አጣ ምን አባክ ኮፍቱን እንደ አንተ ፍየልን የዝብሮ ሳርተው ላይ እንደ የዝብሮ ምን አባክ ሆነ ነው እዚህ ነው። አይ ራበኛል ራበኝ ተቸገርኩ ምን ልብላ ሲል ዋይ ታዲያ ቢሪው ቆስሙ ለአትበላም ነው ተነገዲያ ምን በላሉ አትልም ዝም ብለ ዛሬ ጥሩሽ አርገ ነገ ምን እንደተበላ ነው ምን አባክ ተበላ ነው ዛሬ ቆስም ለማ ምን አጥ ያለብኩ እንግዲህ ልጅነቱን ተበልክ ሲያገርና ከዛን ጊዜ ጀምሮ ያፈረንጃሉ ለቤተ መንግስት ሳራጫጅ ሆኖ አገለገላሉ። እንግዲህ አሁን ሳራጫጅ ነው በታላሉ እንደዚህ ያረጋ ያጋታ እየጋታ ይኖራል አሁን እና ተመረጨካሪ ነው ታው
ብቻ ብዙ ነገር ባለም ላይ ተለዋውጧል ግድም እንደው አሜን እንደማለፍ አንታጨበጨባችሁ ብዙ ነገር የተለወጣል አሁን ሌላ የተለወጠ ነገር መቼም ዌዘር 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 ማለት ያው አየር ነው ማላክ መስሏት ዌዘር አለ አለች አረው ዌዘር አለ ብላ ነገረቻት ነው አረው ዌዘር አለ ዌተር ምልልሻለሁ አይደለም ያው ዌዘር አይደለም ዌተርም አቃለሁ ነው ነገር ወይ ዌተር ያልኩ መስሎና እና አሁን በአለም ላይ ዌዘር ተለወጣ ስለ ዌዘር ደግሞ ከናንተ በላይ ማውራት አይቻለም እኔ ላወራ አልችልም ስለ ዌዘር እነከን ነው እናንተ አሁን ሞታችሁ ሰማይ ቤት ብትሄዱ እናንተ ስለ ዌዘር ምንም ድንቅ አይሰጣችሁ ለምን በቁማችሁ እዚ አይታችሁታል ሙቀቱም ሲመጣ ወይዛን ያህል ነው በረዶም የዛን ያህል ነው ሲመጣ ብርዱም እና ሰማይ ቤት እሱ አይደለም ያለው ሲኦል ጋር ነው እሱ አይደለም ያለው እናንተ ምንም አትሆኑም የብላ የለም ኢትዮጵያ ውስጥ ያለ ነው እነተን ነው በአንድ ቲሸርት እኮ አመቱን ሙሉ እንኖራለን ኢትዮጵያ እኔም ስለ ዌዘር ግድ የለም ሰው ለዌዘር የሚያዳምጥም የለም ይሄ ሜትሮሎጂ የሚያዳምጥም የለም ምክንያቱም እነሱ ትክክል አይናገሩም አንደኛም ኢትዮጵያ ውስጥ አይናገሩም ትክክል እንኳን አይደለም የሚመጣውን ያለፈውን ራሱ ትክክል አይናገሩም የዘነበውን ያልዘነበውን ትክክል አይናገሩም ወይ ዘንባል ወይ አይዘንብም ይላሉ የተሰጠ ነገር አስገቡ ከዘነበ እናንተም በጊዜ ቤግቡ ደና ተሩም ነው ቻው እኔ እንደውም አንድ ዌዘር ሜትሮሎጂ የሚሰራ ጎረቤት ነበረኝ አንድ የሆነ ቀጭን ሰው ነው እና እኔ ማውም ፍሬ እኮ ቀጭን ማለት ጀመርኩ ድሮ እኮ ወደፊት ሊሄድ ወደ ኋላ ሊሄድ አይታወቅም የሰፈር ልጆች ሁሉ ቁማር በሬ ነበር የሚያስይዙት ከሩቅ አይተው ክበቦ ወደዚህ ነው የሚመጣው ወደዛ ነው የሚሄድ ሁሉ አንዳንድ በሬ ያስይዛል አሁን ይኸው አብቶ አንዳንድ ጊዜ ፈረንጆች ሁሉ እኮ ዞሮ ያዩኛል ያ እነሳኛዎቹ እነሳ እኔ ደግሞ ሲሄድ አስገሞቻቸው ሳስገሞ እያስገሞቻቸው አንድ ቀን አብሮም ፎቶን እነሳለች አንዱ ፈረንጅ እኔ ደግሞ የት የሚያገኝ ሸምሱ እንግዲህ ሸምሱን አይቶ ይሆናል ወይ ካበሻ ጋር ትተዋወቅ ለካ እሱ ፎቶን የተነሳ ወደዚህ ነው የሚያየው እንደዚህ እንትሬ ነው እንደዚህ የሚያየው እሱ ምን ማለት ነው አይገኝም እንደ ሀገር እኮ አይታወቅም ማመን እኔ በተለይ ይሄ ጌ አይደለም የሚሏቸው ጌ ምናምን እኛ ሀገር አሁን ፍናፍን ቡሽት የሚሏቸው ደረጃ ነው እኔ አሁንማ ጌ አይደለም አራግ የሚባል ሰው ሁሉ ላሉ አንዳርጌ ሲባል መጨረሻው ላይ ጌ ያለበት አንዳርጌ አራጌ ይቅርታ እዚህ ውስጥ አለ አሻርጌ excuse me sorry እና ስለ ዌዘር ነው ያወራን ዌዘር አንድ ጊዜ እኔ መቼም በመሰራበት አዳራሽ ውስጥም ሆነ የትም ሲሄድ ብዙ ኤርትራኖች ወንድሞቻችንና አቶቻችን እዚህ ውስጥም ይገባሉ ካላችሁ እዚህ ማhall አፕሪሼት ብያቸዋለሁ እና አፕሪሼት ለኤርትራሽ እና የኤርትራው ሜትሮሎጂስት ነው አሉ አንድ ጊዜ የኤርትራው ሜትሮሎጂስት ስለ ኤርትራና ስለ አካባቢ ያለው ሀገሮች ሜትሮሎጂ ይናገራል አሉ ለአስመራና ለአካባቢ ያለው ሀገሮች ለአየር ሁኔታ ጥንቁቅ አድርገን እንነግራቸዋለን ቶቶቦል አዳምጡ ቶቶቦል እንጂ መጀመሪያ ለጅቡቲ ሞቃታማ ይሆንና ለአበላብ ያረጋል እንደዚህ ለጥፍጥፍ የሚያም ያረጋው ለአብ ለሶማሊያም ለዛ አይነት ነው ወባቃማ ይሆንና እንደዚህ ልብስ ለማስወለቅ ይደርሳል ለኬንያ ደግሞ ጭጋጋማ ይሆንና ትንሽ ዝናብ ጦጦብ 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 ያረጋል ለሱዳንም ደመናማ ይሆንና ትንሽ ዝናብ ጦጦብ ጦጦብ ያረጋል ለዚች ሸርሙጣ ደግሞ ይዘንብላታል አለ ቢዛም ብላት ማተሰራበትም ዘላለም ራበኝ ዘላለም ተማሩ ሽጋራም ነክጄ ምንም አልብላትም
እኔ አንዳንድ ጊዜ መቼም ጥላቻ በሜትሮሎጂ በሌላ ቀርቶ በሜትሮሎጂ ግዴለ ሸርሙጣ ሆነን አንቀር አንድ ቀን ቦስ እንሆናለን ወለቴን ነው ከበቦ ምን አለ በሉኝ በቅርብ ጊዜ በአለም ላይ ተሰደደ ኢትዮጵያ በሙሉ ወደ አገሩ ተመልሶ ፈረንጁ እንደገና በዲቪ የሚመጣበት ጊዜ ቅርብ ነው አስወር ነው ማለት ነው አስወር ምን አለ ይበሉኝ ከበቦ የዛን ጊዜ እኔ ነው ማየት ወለቴን ነው እኔ ነው ማየት ኢሚግሬሽን ላይ ቁጭ እንዳላየው ሁሉ ነው ማየው ፈረንጅ ተሰልፎ ሲመጣ እንዳላየው ሁሉ ነው እኔ ስገባ እንደሚያሰቃዩኝ ማለት ነው ከዛ ላይን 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 ሰልፍ ያዙ ማለት ነው እሺ አንበሳ እንዳይመስላችሁ ላይን ኔክስት ኔክስት ጊቭ ሚ ኢንቪቴሽን ፔፐር ጊቭ ሚ አይቺ ባኮ እሺ አመሰግናለሁ ተመልሼ እመጣለሁ እስከዛ በዲጂው ተቆያላችሁ ወዳችኋለሁ ዛሬ ስንስቅ ነው እናመሸው ገና ብዙ አለ ተዘጋጁ ተርሳችሁ ባክ ቴንክ ዩ አመሰግናለሁ ወዳችኋለሁ